በዚያ ደስታ ምትክ እምባ ፈረድሽበት፣ ኧረ ምን ተሰማሽ? ምን ይላል ያንቺ አንጂ? ሰላም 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 ሰላም፣ ከመይ አሎ ኤቭሪባዲ። ያቺን ሰውዬ ዛሬ ማገኘዋት፣ አረ ዛሬ ማገኘዋት። ስሚማ ብራዘር፣ አንድ ጊዜ ቆይ። ሀንያክ ዘ ጀንግል ማለት አንቺ ነሻ? አሁንማ በጣም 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 ብቅብቅ ታያለሽ። ለምሳሌ አዎ፣ በቃ በእናትሽ፣ እኔም አልተፋታውሽ፣ ተመልካቾችም አልተፋቱ። አሁን ደግሞ ምን እንደተባልክ ታውቃለህ? ኮሜንት ላይ ያላነበብኩ እንዳባት የጥላሁንን በንባይ ቦይል ስራና ደግሞ የሆነ ባህል ነገር ተጫወትልን አሉ። ደግሞ የሆነ ባለፈው ዳንሱ ላይ በጣም ትችላለህ፣ ግን ለምንድን ነው የምቆጥበው ምናምን እያሉች ነው። ስለዚህ ለዛሬ ዳንሱን ተውና ክፍያ ፈልጋለሁ። ችግር የለው እንግዲህ ይከፍለዋል እባክህ። ግን ለዛሬ ላስቸግርሽና ማለት የጥላሁንን ያሉትንና በንባይ ቦይል ስራ ለምባይ ቦይል ስራ ነው እና የባህል ብለውሻል። እሺ መጀመሪያ የጥሌን እስኪ ትንሽ ሞክሪ፣ በቃ ተቸገሪ። የተመልካቾች ነገር ሆኖብኝ ነው ሳትዘጋጅ ምናምን ሞክሪ በእናትሽ። በጣም ግን ፈቃደኛ ስለሆንሽ አመሰግናለሁ። ድምጽሽን ጨመር አድርጊልኝ ባይሆን እንዳያንቀኝ ደግሞ ሳላሀስብ ተተሽኝ ቢጠፋኝ ሚስጥሩ እምባ ተለቅልቀው አይኖቼም ታ አንቻለሽ ብዬ ለሁሉም ሰውራ በዚያ ደስታ ምትክ እምባ ፈረድሽበት፣ ኧረ ምን ተሰማሽ? ምን ይላል ያንቺ አንጂ? አይበቃም? ይባል ይባል ይባል። ዝም ብለሽ ሞክሪ ነው አንቺ። እስኪ ሞክሪ ይባል ይባል። እስኪ አትችልም? እሺ አንቺ ይባል። ጥልፍና ጥለቱ ጥልፍና ጥለቱ ባንቺ ቢያምረቱ አልኩሽ ሳባይቱ። ሸማና ጥለቱ ሸማና ጥለቱ ባንቺ ቢያምረቱ አልኩሽ ሰባይቱ። ሳብዬ ሳባት በብለብሰሽ ሳብዬ ውበት ያዘነብሽኝ፣ ሳብዬ ሳባት በብለብሰሽ ሳብዬ ውበት ያዘነብሽኝ። ሳብዬ ከዳመናው ነው ወይ ሳብዬ ጥቱን ያሰራሽኝ፣ ሳብዬ ከዳመናው ነው ወይ ሳብዬ ጥቱን ያሰመርሽኝ። ሳብዬ ብርዷን ሰፈሰፈኝ ሳብዬ ገላዬም ሳሳልሽ፣ ሳብዬ ብርዷን ሰፈሰፈኝ ሳብዬ ገላዬም ሳሳልሽ። የላኩልኝ ላንቺ ሳብዬ ከቋጩ ታባትሽ፣ ሳብዬ የላኩልኝ ባንቺ ሳብዬ ከቋጩ ትናትሽ። ነይ ነይ ያንገተሽ መቀነት ነይ ነይ ውሉን ያጠበቀው
በይነይ ከደረትሽ ጋራ በይነይ መናነፋፈገው በይነይ ልክ እንደ አንገትሽ ልብስ በይነይ ከናን ወይ መመላ በይነይ በጥበብ ያልተገ በይነይ መቼም ፍቅር አይጥላ። የእውነት በጣም አመሰግናለሁ። ቴንኪው